የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ ድንግል ሆይ ታዝናለች። በዓይነ ምሕረቱ እንዲያይን ክርስቶስ ለምኝልን ማርያም ፍጥረትን። ብጽዕትና ብፁዓን የብርሃን እናት ክፍል 20። አንዲት ሴት ወደ ጌታችን መጣ፣ የተሸከመች ማህፀንና የጠባሃቸው ጡቶች ብፁዓን ናቸው አለችው። ጌታችን አሁን ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁት ናቸው አለ። የሉቃስ ወንጌል ምዕራፍ 11 ቁጥር 27። ሴቲቱ ለጌታ እናት ያቀረበችውን ምስጋና ክርስቶስ በመጀመሪያ አዎን ብሎ ተቀበለው። ቃላችሁ አዎኑ አዎን ወይም አይደለም አይደለም ይሁን ብሎ የተናገረው ጌታ አዎን ብሎ መናገሩ ትልቅ የማጽናት ንግግር ነው። ሆኖም ለእናቱ ማህፀንና ጡቶች የቀረበውን የወንጌል መልክዓ ማርያም ምስጋና በአዎንታ ቢቀበለውም የሚበልጠው ነገር ግን ምን እንደሆነ ግን ጨምሮ ተናገረ። ሴቲቱ ድንግል ማርያምን ያመሰገነቻት ጌታን በማህፀኗ መሸከሟና ጡቶቿን በማጥባቷ ብቻ ነበረ። እርግጥ ድንግሊቱ ለጸነሰችበት ማህፀንና ፈጣሪዋን ለመገበችባቸው ጡቶቿ ምስጋና እናቀርባለን። ሆኖም ጌታን ለመጽነስና ለማጥባት ያበቃት ከእግዚአብሔር ዘንድ የተነገራትን ቃል ሰምታ ማመኗና በልቧ መጠበቋ ነው። ኤልሳቤጥ ለድንግል ምስጋና ስታቀርብም ጌታን ስለጸነሰች ከማመስገን ይልቅ ከጌታ የነገሩሽ ቃል ይፈጸማልና ያመንሽ ብጽዕት ነሽ ያለችውም እመቤታችን ለመውለድ የሚያበቃት እምነቷ ታላቅ በመሆኑ ነው። የሂፓው ሊቀ ጳጳስ ቅዱስ አውግስጢኖስ እንዲህ ይላል፣ ማርያም ብሩክት የሆነችው ጌታን ከመጽነሷ በፊት በእርሱ በማመኗ ነበረ። የተሸከመች ማህፀን የተመሰገነች ናት ሲባልም ይልቅስ ብፁዓን ቃሌን ሰምተው የሚጠብቁት ናቸው። ስለዚህ ነው በሥጋ ዘመዶቹ የሆኑትና በእርሱ ያላመኑት ሰዎች ጥቅማቸው ምንድን ነው? ድንግል ማርያም በልቧ በእምነት ባትጸንሰው ኖሮም በሥጋዋ ለመጽነስ ባልበቃች ነበረ ብሏል። ለክርስቲያን ሁሉ ተስፋው ይህ ነው። መልአኩ ሳትጸንስ በፊት ጌታ ካንቺ ጋር ነው እንዳላት ድንግል ማርያም ጌታን በማህፀኗ ለመጽነስ ያበቃት አስቀድሞ በእምነት በልቧ ጸንሳው ስለነበረ ነው። ጌታ በሥጋ የተወለደው አንድ ጊዜ ነውና እርሱን በሥጋ የመጸነስ እድል ከድንግሊቱ በቀር ለማንኛውም ሴት ሊደርሳት አይችልም። ሆኖም አንድ ተጨማሪ እድል ግን ለሴቶች ሁሉ ተሰጥቷል። አባ መቃራ ለአንዲት መነኩሲት እንዲህ ሲል እንደነገራት፣ እህት ሆይ እመቤታችን ማርያም በማህፀኗ እንደተሸከመችው አንቺም ጌታን በልብሽ ትሸከሚው ዘንድ ይገባሻል። እመቤታችን ጌታን በእምነት በመጸነስ ያገኘችውን ብፁዓን ክርስቲያኖች ሁሉ በእርሱ በማመን ያገኙታል። ቅዱስ ኤፍሬምም ይህን አንቀጽ በተረጎመበት ስፍራ የተሸከመች ማህፀን የተመሰገነች ናት ብለዋል። ክርስቶስ ከጸነሰችው ድንግል በረከትን እየወሰደ በእርሱ ለሚያምኑበት ሁሉ ያድላቸዋል። ይህ በረከት አስቀድሞ ከድንግል ማርያም ጋር ብቻ የነበረ በረከት ነበረ። አሁን ግን ከሚያምኑበት ሁሉ ጋር ለዘላለም ይኖራል። ብፁዓንስ ቃሉን ሰምቶ የሚጠብቁት ናቸው የተባለውም ለዚህ ነው በማለት ያመነችው ብጽዕት ድንግል ማርያም ለምእመናን ሁሉ የበረከት ምንጭ መሆኗን አስረድቷል። ቅዱስ ባስልዮስም ክርስቲያኖች ሁሉ የክርስቶስን ቅዱስ ሥጋውንና ክቡር ደሙን ከመቀበላቸው በፊት እንዲጸልዩት በደረሰው የውዳሴ አምላክ ጸሎት ላይ ድንግል ማርያምን እንዲህ ይላታል፣ ከንጹሐን ይልቅ ንጽሕት የኢየሱስ ክርስቶስ እናት ሆይ በአንቺ የተጸነሰን አምላክ ዛሬ የምቀበለው ነኝ። አንቺ የኢየሱስ ክርስቶስ እናት እንድትሆኚ በሰው ሁሉ የደረሰ የአዳም ኃጢአት ስንኳ አልደረሰብሽም። እኔ ግን ኃጢአት የሠራሁ ስሆን
ያንቺ ልጅ ኢየሱስ ክርስቶስ ልቀበል ወደ ቁርባን ቀርባለሁ። ማህሪት እናት ሆይ ክፋቴ ብዙ ነውና እርሱን ስቀበል እንዲምረኝ ይያዘንሻማልጅኝ። የእኔ መቀበል ክቡር ልጅሽን ማዋረድ መናቅ እንዳይሆን እርሱን ልጅሽን በመትቀበይበት ጊዜ የተደረገን ያንቺ መዘጋጀት ያንቺን ትህትና ያንቺን ንጽህና ስለ እኔ ፈንታ እንድታቀርብልኝ እለምናለሁ። ይህ ከአባቶቻችን የተማርነው ወደ አመነችው ብጽዕት የምናቀርበው ጸሎት ነው። የእርሷን ወደር የሌለው እምነትና ቅድስና ባየን ጊዜ ከበረከቷ ቆርሳ ትሰጠን ዘንድ እንማጸናታለን። እርሷ ለእርሱ ማደሪያው የሆነችለትን አምላክ በሕይወታችን እንዲያድር የናፈቅን እንለምናታለን። ድንግል ሆይ ወደ አንቺ መጥቶ ጸጋን የተሞላሽ ሆይ ደስ ይበልሽ ያለሽ መልአክ ዛሬም ወደ እኔ ይምጣ። ኃጢአት ያደቀቃት በሐዘን የተዋጠች ነፍሴን ከጸጋ የተራቆትሽ ሆይ ደስ ይበልሽ ይበላት። ጌታ በእኔ ልብ እንዳይጸነስ ያለ ኃጢአት መኖርን ስለማላውቅ እንዴት ይሆንልኛል ብልም ወደ አንቺ የመጣው መንፈስ ቅዱስ ወደ እኔ በምሕረት ይምጣ። በእስራኤል ልጆች ሰፈር መና እንደወረደ የልጅሽ ምሕረት በእኔ ላይ ይውረድ። አንቺን ድንግልናን ከማጣት እንደጋረደሽ እኔን ከኃጢአት ይጋርደኝ። አንቺን አምላክን ለመውለድ ያጸናሽ አብ እኔን ልጅሽን በማመን ያጽናኝ። አንቺ በማኅፀንሽ 9 ወር የጸነስሽው ጌታ እኔ ለደቂቃዎች እንኳ በልቤ እንድጸንሰው ፍቀጅልኝ። የጸነስሁትን የኃጢአት ሐሳብ ከልቤ አውጥተሽ በሕሊናዬ ልጅሽ እንዲያድር ለምኝልን። ጌታን በእጆችሽ መሃል ያስሽው ሆይ አንቺ ጌታን ለዓመታት ታቅፈሽው ነበረ። እኔ ግን ለአንድ ቀን እንኳን ሰውነቴ ከኃጢአት አርፎ እሱን ብቻ ታቅፌ እንድውል ፍቀጅልኝ። እርግጥ ነው ወደ እኔ ልጅሽን ይዘሽ ስትመጪ እንደ ቤተልሔም የእንግዶች ማደሪያ የኔም ልብ የብዙ እንግዳ ኃጢአቶች ማደሪያ ነውና ልጅሽን ለማስተኛት ቦታ የለኝም ብዬ የልቤን በር ልዘጋብሽ እችላለሁ። በሩን ብዘጋውም ግን ልጅሽ እንደሆነ በደጅ ቆሞ ማንኳኳት እንደማይሰለቸው አውቃለሁ። እኔ ፈቅጄ ባልከፍትለትም እንኳን የድንግልናሽን ማኅተም ሳይከፍት እንደተወለደ የእኔን የተዘጋም ልብ ሳይከፍቶ መግባት አይሳነውም። ስለዚህ አመፃና እምቢታዬን ቸል ብለሽ ለልጅሽ ማደሪያ አድርጊኝ። አንቺ እርሱን ከወለድሽ ወዲያ በታተመ ድንግልና ጸንተሽ እንደኖርሽ ለልጅሽ ማደሪያ ሆኜ ለሌላ የኃጢአት ጽንስ ዳግም ማደሪያ እንዳልሆን ነፍሴን አትሚልኝ። የወለድሽው መድኃኒት እኔን ዙፋኑ አድርጎ ቢቀመጥ ሰዎች በእኔ እቅፍ ስላለ ብቻ በእኔ ምክንያት እንደ ሰብአ ሰገል እንደሚሰግዱለት በአንቺ ሲሆን አይቻለሁና ሰዎች በእኔ ምግባር ምክንያት ፈጣሪን መስደብ ትተው እጅ መንሻ ያቀርቡለት። ለልጅሽ በቀረቡ ስጦታዎች ተከብቤ ከአንቺም ጋር ጌታዬ ሆይ ለአንተ የሚሰግዱል ሰዎች ዙሪያዬን ከበቡኝ፣ ለአንተ በቀረቡ ስጦታዎችም ዙሪያዬን ታጠርኩ ብዬ ላመስግነው። ድንግል ሆይ አንቺ ያሳደደሽ ሄሮድስ እኔን የማያሳድደኝ ጌታ በእቅፌ ስለሌለ ነው። እኔ በልቤ ያነገስኩት የተወለደውን የአይሁድ ንጉሥ ስላልሆነ ሄሮድስ ከእኔ ጋር ጠብ የለውም። የሄሮድስን ሥልጣን አደጋ ላይ የሚጥል ንጉሠ ሰላም በእኔ እቅፍ የለም። አሁን ግን ፍቀጅልኝና ሄሮድስን ማስደሰት ትቼ ልጅሽን በልቤ ልቀበለው። የልቤን ክርስቶስ ሄሮድስ እንዳይገልብኝ እኔም እንደ አንቺ ልሰደድ። እርሱን አቅፌ መከራ ቢደርስብኝ እንኳን ጽናት እንደማገኝ ባንቺ አይቻለሁና የልጅሽን ፍቅር በልቤ አኑሪልኝ። ለሶስት ቀናት ከፊትሽ ዘወር ቢል ፍለጋ የመጣሽዋ ድንግል ሆይ ከእኔ ሕይወት ልጅሽ ከተሰወረ ቆይቷልና ያለ እርሱ መሰንበት የማልችል የፍቅሩ ምርኮኛ አድርግኝ።